YOUR ነው እንጂ YOU apostrophe R አይሆንም ማለት ነው። ምክንያቱም እንደምንላችሁሃል በደጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ስክሪናችሁ ላይ የምትመለከቷቸውን የሁለቱን ቃላቶች ልዩነት ለማየት እንሞክራለን። YOUR እና YOU apostrophe R የተለያየ ትርጉም ነው ያላቸው። ነገር ግን አብዛኞቻችን ግራ ስለሚገባን እስኪ ልዩነታቸውን ለመመልከት እንሞክር። በስተግራ በኩል የምትመለከቱ YOUR በሚሉት ፊደላት የተጻፈው ቃል your ሲሆን እሱም ያንተ ወይም ያንቺ ብለን ለመግለጽ የምንጠቀምበት ቃል ነው ማለት ነው። ስለዚህ በንግግራችን መሃል ከሰዎች ጋር ስናወራ ያ ነገር ያንቺ ነው ወይም ያ ነገር ያንተ ነው ብለን ለመግለጽ your የሚለውን ቃል ሲሆን የምንጠቀመው በጽሁፍ በምንጽፍበት ጊዜ YOUR ብለን የምንጽፈው ማለት ነው። በስተቀኝ በኩል ያለው ደግሞ YOU apostrophe RE አለው። YOU apostrophe R E ልክ እንደ ከጎን እንዳለው ፕሮናንስ እናደርገው your ተብሎ ነው የሚነበበው ማለት ነው። ነገር ግን የትርጉሙ ያንተ ወይም ያንቺ ለማለት ሳይሆን you are ለማለት የምንጠቀምበት ቃል ነው ማለት ነው። ነገር ግን አሁን ትንሽ ግራ መጋባት የፈጠረው ሁለቱም ፕሮናንስ ይደረጉ ወይም ሲነበቡ your ተብሎ ነው የሚነበቡት። ነገር ግን እኛ ዛሬ ግልጽ እንዲሆንልን you are ያለ ነው የምንጠቀማቸው። ስለዚህ እስኪ እነዚህን ቃላቶች ባረፍተ ነገር በመመልከት ልዩነታቸውን በደንብ ለመረዳት እንሞክር። አሁን የምናየው በቅድሚያ your የሚለውን ቃል እንዴት ባረፍተ ነገር ውስጥ መጠቀም እንደምንችል ነው። ስለዚህ ለምሳሌ ተራ ቁጥር አንድ ላይ ያለው አረፍተ ነገር what's your name ይላናል። What is your name ማለት ስምህ ወይም ስምሽ ማን ነው ማለታችን ነው። What ማለት ምን ማለት ሲሆን is ማለት ደግሞ ነው እንደማለት ነው። your ማለት በዚህ ሰዓት አያችሁት አይደል ያንተ ወይም ያንቺ ነው። ምን name name ማለት ስም ነው። ስለዚህ ስምህ ማን ነው ለማለት what is your name ነው እንጂ የምንለው what is your ስንጽፈው what is you apostrophe r የምትለዋን አንጠቀምም ማለት ነው። ያው ሰዎች ሲናገሩ your ብሎ pronounce ለሚያደርጉ ትንሽ ግራ ሊጋባችሁ ይችላል። ነገር ግን ጽሁፍ በሚጽፉበት ጊዜ ስምህ ማን ነው ያንተ ስም ማን ነው ብለን እየጠየቅን ስለሆነ ስለዚህ ጥንቃቄ ማድረግ ይጠበቅብናል። ሁለተኛ ተራ ቁጥር ላይ ያለውን አረፍተ ነገር ለምሳሌ ብንመለከተው she might break your heart ይላል። she ማለት እሷ ማለት ሲሆን might ማለት ደግሞ ምናልባት ማለት ነው። እሷ ምን ልታደርግ ትችላለች? break your heart ልብህን ልትሰብረው ትችል ይሆናል እያለ ነው። break ማለት መስበር ነው። your ማለት ያንተ ወይም ያንቺ ነው። heart ደግሞ ልብ ነው። ስለዚህ በዚህ ጊዜ ልብህን ልትሰብረው ትችላለች ስንል ያንተ ልብ እያልን ያለ ነው። አያችሁ አይደል? የዚህን ሰው ልብ የልቡ ባለቤት እሱ ነው። ስለዚህ በዚህ ጊዜ YOUR apostrophe R ኢን ሳይሆን YOUR ነው የምንጠቀመው። አሁንም በድጋሚ እስቲ ሁለት ተጨማሪ ምሳሌዎችን በዩር እንመልከት። ተራ ቁጥር አንድ ላይ ያለው አረፍተ ነገር is this your bag ይለናል። is this your bag ማለት ይህ ያንተ ቦርሳ ነው ወይም ይህ ያንቺ ቦርሳ ነው ብለን እየጠየቅን ነው ማለት ነው። ስለዚህ YOUR ወይም your ትርጉሙ ያንተ ወይም ያንቺ ወይም ባለቤትነትን የሚገልጽልን ቃል መሆኑን ስለተረዳን የምንጠቀመው ይህ ያንተ ቦርሳ ነው ብለን ለመጠየቅ የምንጠቀመው ቃል YOUR ነው እንጂ YOU apostrophe R አይሆንም ማለት ነው። ምክንያቱም ያኛው ትርጉሙ አንተ ነህ እያለን ነው። ነገር ግን እዚህ ጋር ቦርሳ ወይም ባጉ ያንተ ነው ወይስ ያንቺ ነው የሚለውን ጥያቄ ለመጠየቅ YOUR ነው የምንጠቀመው። ምክንያቱም YOUR ያንተ ወይም ያንቺ ተብሎ ስለሚተረጎም። ተራ ቁጥር ሁለት ላይ ያለው ደግሞ meat is not good for your health ይለናል። meat ማለት ስጋ ማለት ሲሆን is not good ማለት ጥሩ አይደለም እያለ ነው። ለምን? for your health ለአንተ ጤና። health ማለት ጤና ነው። ስለዚህ ስጋ ለጤንነት ጥሩ አይደለም ወይም ለጤናሽ ጥሩ አይደለም ብለን ለመግለጽ ያንተ ጤና ያንቺ ጤና እያለ ነው እያወራን ያለ ነው። ስለዚህ ያንተ ያንቺ ለማለት የምንጠቀምበት ቃል የትኛው ነው? YOUR ወይስ YOU apostrophe R? YOUR ስለሆነ በዚህ ጊዜ በድጋሚ YOUR ዩርን እንጠቀማለን። አሁን ደግሞ የምንመለከተው YOU apostrophe Rን እንዴት አድርገን ባረፍተ ነገር ውስጥ እንደምንጠቀም ነው። አሁን እዚህ ጋር ግልጽ እንዲሆንልን ያው ፕሮናንሴሽናቸው ተመሳሳይ ነው የሚሆነው ዩር ብለን ማለት እንችላለን። ነገር ግን ዩ አፖስትሮፊ አር የዩ አር አጭር ባጭሩ ሲጻፍ ስለሆነ ዩ አር በሚለው ነው ለዛሬ መመልከት የምንሞክረው። ስለዚህ ለምሳሌ አርፍደሃል ለማለት
you're late አንልም ማለት why or you are ብቻ ጽፈን you're late አንልም ማለት ነው እንደዛ ሳይሆን why or you apostrophe re ተጠቅመን you are late እንላለን ማለት ነው ስለዚህ ስናወራ ይሄንን you are late ማለት እንችላለን አንድ ሌላኛው አማራጮችን ደግሞ you're late ማለት እንችላለን late ማለት ማርፈድ ነው ስለዚህ አርፍደሃል ወይ ማርፍደሻል ለማለት በቀላሉ you're late ማለት እንችላለን ወይም ደግሞ you are late ተብሎ pronounce ይደረጋል ለተኛ ተራ ቁጥር ላይ የምታዩት አረፍተ ነገር ለምሳሌ you're going to see her soon ይላል አሁን እዚህ ጋር you're አይደለም እንጠቀመው of course pronounce አደርገው ሁለቱን pronunciationቸው ተመሳሳይ ስለሆነ confused ያደርጋችሁ ይችላል ስለዚህ ለዛ ነው you are ብዬ ጻፍኩት ነገር ግን መራት የሌለባችሁ ሁለቱም በተመሳሳይ መልኩ pronounce እንደሚደረጉ ስለዚህ you're going to see her soon ይላል በቅርቡ ታያታለህ እያለ ነው ስለዚህ በዚህ ጋር ድጋሚ የምንጠቀመው why or you are ሳይሆን why or you apostrophe are ይሆናል ተጨማሪ ምሳሌዎችን እንመልከት ከዛሬው ከመጨረሳችን በፊት ተራ ቁጥር አንድ ላይ የምናየው I think you're a good person ይላል I think ሲመስለኝ ይያለን ነው ሲመስለኝ አንተ ምን አይነት ሰው ነህ a good person good ማለት መልካም ሲሆን person ማለት ሰው ነው ስለዚህ ሲመስለኝ ጥሩ ሰው ነህ ወይም ደግሞ አንተ ጥሩ ሰው ትመስለኛለህ ይያለ ነው ስለዚህ በዚህ ጊዜ you are አንተ ነህ ወይም አንቺ ነሽ ብለን ስናወራ why or you are ሳይሆን ምንጽፈው why or you apostrophe are መጻፋችንን እንዳንረሳ ከዛ በድጋሚ ያው pronounce እናደርገው your ብለን pronounce ማድረግም እንደምንችል እሱን እንዳንረሳው ማለት ነው ስለዚህ አንተ መልካም ሰው ትመስለኛለህ ለማለት i think you are a good person or i think you're a good person ማለት እንችላለን ሁለተኛ ተራ ቁጥር ላይ ያለው አረፍተ ነገር ደግሞ you're wearing a beautiful dress ይላል አሁንም በዚህ ጋር why or you are ni man tetekembet mekniyat min yihonal deski skawun understand karagachut betam like why or you are ni man tetekemu yanta weim yanchi emil tetkum silallaw no selezi bezi gize qemisish we mem yemer qemis ne lebeshu anchi nesh yalena anchi yemer qemis ne lebeshu bilen bemeglet you are no inji menelu you're anelam malesu selezi still pronunciation osa mesatayno neger gin sensefa why or you apostrophe r inji why or you are aidallam malenno mm-hmm.